እንደምን አላችሁ ውድ የፌስቡክ ጓደኞቼ፣ ውድ የኦሮሞ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ የተለየ ቀን ነው። ከበፊቱ የበለጠ ደህና ሆኜ ነው የምታዩኝ። ያም ደግሞ የሆነበት ምክንያት ምንድን ነው? ደስ ብሎኛል እና እንኳን ደስ አላችሁ እያልኩኝ፣ ምክንያቱም ምንድን ነው? ዛሬ እንግዲህ ጠዋት እንደሰማችሁት የኢትዮጵያ ብሔራዊ ፈተና ተሰርቆ ወደ አሜሪካን ገብቶ አሜሪካን ያሉት ደግሞ ጀግኖች ወንድሞቻችን ለወያኔ ጥያቄ አቅርበው ነበር። ወያኔ ሆያ እንግዲህ ላለፉት 5 ወራት በሙሉ ውድ የኦሮሞ ልጆች ነፍሳቸውንና አጥንታቸውን ለሰላም ዊ ጥያቄ እየሰጡ ነበረ እና እባካችሁ ይሄንን ቀን እለፉትና ፈተናውን አሳልፋችሁ ለተማሪዎቹ ጊዜ ሰጥታችሁ ፈተናውን ፈትኑ ሲባሉ ኖ አሻፈረን፣ ይሄንን ፈተና አናልፍም ሲሉ ጀግኖች ወንድሞቻችን ውድ የኦሮሞ ልጆች ቀስ ብለው ትምህርት ሚኒስቴር ገብተው ፈተናውን ይዘው ወጥተዋል። እነዚህ ልጆች አሜሪካን ናቸው ሲባል የተገኙ ትምህርት ሚኒስቴር መናጀር ሆነው ተገኝተዋል ማለት ነው። እንግዲህ እነዚህ ውድ ወንድሞቻችን ላደረጉት ነገር እያመሰገንን፣ ግን ወያኔ እባክህን ተው እየተባለ ሲለመን ኖ አሻፈረኝ፣ ይህንን ፈተና ዛሬ ነው የምሰጠው ብሎ በራሱ ጊዜ ዛሬ ጠዋት ደግሞ ተነስቶ ኦኬ ከፈተናው ያውጣኝ፣ ፈተናውንም ትቼዋለሁ፣ ከዚህ ጨዋታም ወጥቻለሁ፣ በፈተናም ተሸንፌያለሁ ብሎ እንግዲህ ፈተናውን ምን አድርጎታል? አስረክቧል ማለት ነው። ውድ የኦሮሞ ልጆች፣ ውድ የኦሮሞ ጀግኖች፣ ውድ ጀዋር መሐመድ፣ እኔ ምንም ልናገረው አልችልም፣ ቃል ያንሰኛል። እናመሰግናለን። እኔ የምመኝላችሁ ነገር ቢኖር ለውድ የኦሮሞ ጀግኖች፣ አሜሪካንም አውሮፓን በተለያየ አገር ሆናችሁ ለምትታገሉት ይህንን ነፃነት ቀን ደርሶ ይህንን የነፃነት ቀን አግኝታችሁ አገራችሁ ገብታችሁ እፎ የምትሉበትን ቀን ብቻ ነው የምመኝላችሁ። ሌላው ደግሞ ምንድነው? ውድ የኦሮሞ ጀግኖች፣ ውድ የኦሮሞ ልጆች የዛሬውን ቀን ምንድነው የምንለው ብዬ አስቤያለሁ። እኔ ከተስማማችሁበት የዛሬው ቀን የኦሮሞ የተማሪዎች የነፃነት ቀን ነው ብዬ ስሙን ሰጥቼዋለሁ። ይሄ ግንቦት 22 ወይም ደግሞ ሜይ 30 የኦሮሞ የነፃነት ቀን ነው ብዬ ስሙን ሰጥቼዋለሁ። ሁሌም እንግዲህ እየተከበረ እየተዘከረ ስማቸው በወርቅ ተጽፎ ለነዚህ ለሞቱትና ላጣናቸው ወንድሞቻችን ስማቸው የሚነሳበት ቀን እንዲሆን ሜይ 30 ወይም ግንቦት 22ን እኔ ስም አውጥቼለታለሁ። ግን በዚህ አጋጣሚ ለነዚህ ለውድ ጀግኖች ወንድሞቻችን አሜሪካን ናቸው ሲባል ትምህርት ሚኒስቴር የተገኙትን ለነሱ ምንድን ነው የምትጋብዣቸው ብትሉኝ እንግዲህ ይህንን ነው። ይሄ ሙዚቃ ለነሱ አዲስ አይደለም፣ ወይንም ይሄ መዝሙር ለነሱ አዲስ አይደለም። ምናልባት አሁን ለመቶኛ ጊዜ ይሆናል የሚያዳምጡት ወይንም ደግሞ የተዘፈነላቸው። እስቲ አብረን እናዳምጠው፣ እስቲ አዳምጡት። ተገኝቷል የሚል የቤተ መንግስቱ ቁልፍ ራሱ አሜሪካን ሀገር ገባ ተብሎ አሁን ሰበር ዜና ደርሶኛል። እኔ ደግሞ ምን አልኳቸው መሰላችሁ? እንኳን ቁልፉ አይደለም ህልማቸውም ተሰርቋል ብያቸዋለሁኝ። ህልምም ራሱ በግድ ነው የሚያዩት ብያለሁኝ። እና ውድ የኦሮሞ ልጆች እናመሰግናለን፣ ውድ የኦሮሞ ምሁሮች እናመሰግናለን፣ እዛም ያላችሁ በዚህ ስራ ለተባበራችሁ፣ እዚህም ሆናችሁ ይሄንን አይዲያ ያመጣችሁና ይህንን የነፃነት የሰላም ነፃነት የሰላም ትግል ያመጣችሁ ውድ ወንድሞቻችን እንወዳችኋለን። አሁንም በድጋሚ እንግዲህ ህልማቸውም እንደተሰረቀ ነግራችኋለሁ። ወያኔዎች ለምን ስልጣኑ ቁጭ አድርገው ተከብረው እንደማይወጡ አላውቅም። አሁንም እንኳን ደስ አላችሁ የሚለው ሙዚቃ ጋብዛችኋለሁ።
አሁን የወጣን ፈተናውን አይታችሁታል? አይታችሁታልኩትና የሚቀጥለው ለእናንተ እንኳን እንደዚህ አይነት ነገር አይናገርም፣ መነገርም አያስፈልገውም። አሁን ባላችሁ ጊዜ እንግዲህ እረፍት ይኖራችኋል ለትንሽ ጊዜ። ያለፈውን ነገር እንግዲህ ለብለብ አድርጉትና ስሩት ብዬ ነው የምለምናችሁ። ለእናንተ እንደዚህ አይነት ነገር እንደማይነገር አሁንም ቃል እገባላችኋለሁ። እወዳችኋለሁ። ድል ለኦሮሞ ህዝብ እያልኩኝ እሰናበታችኋለሁ። አሁንም በድጋሚ ለኢትዮጵያ የኦሮሞ ተማሪዎች እንኳን ደስ አላችሁ እያልኩኝ ይህን ሙዚቃ ጋብዛችኋለሁ። ድል ለኦሮሞ ህዝብ እያልኩ እሰናበታችኋለሁ። ባይ ባይ።